يا مهل اندي على يوه من على يوم تلاله يمتور اللي تالكبي على يوم كالكال سمعي قوي سي سيتنا وندنا من اقبا عارفة من قدنا تيلي سو ما اقباني قل لي لاغزي سوفي سيجارة يتالي مشي هلا او زو يو يدرسو اسمع شش فك متى زو غطي چی من اونش نیست؟ ها؟ ها؟ اون کاری آنها رو توش نمی‌کنی؟ این میچی شهرادی گیریش یه لیلت آن رو بینه برزاریش؟ ادمیل هنیبل هنی زاد همان نمگاه باتی که می‌دانم آن تازی تکرار مالا؟ مدارگ باکش وقت چیم که آن بات بات انداره لاند جلس کامه دارم برو می‌کو مالوس آن جا تاکیم با کربونو که اوجی می‌دونم وای من تیل لاست وام کشام. بگو که شدی شدید. می‌دونم. آه منو آنو کویا کو. باکه بذار من تنها دیگر. منو منو نه. من هایند من هایند سفر نو. این نایون کونات نگرم من. انت ليه لا أنا سكن ديت ندم يروح تاني مني ما جمع رأس سكن تتكن قطاتيس. ها؟ أنتي يا يسوع سكن عندي. ها؟ يا أنت سكنه؟ شرّاش نتك أي كون دراسة وأنا دراسة نوكس تروت أي برا. بقى قاسك كذا ملّي سلا؟ زمبا يا موت. بقى عندي أرا بقى متعامي كرتها ولا هون أنا ما بوا بتفقون. أدمي لني بلي وسلك زاري ترفونا. ما أنت هاي تجاجي. یمت علی آلگوش قادنیه کوسون. این نانی سیان تا قادنیا مونو به من آگالا. دامونی نه لیچون تفلیگل. آرال چی تر گاگین دی؟ اینم چوکو بیش. اینی کلا یه نویی نوشید ز کامانم گذا واچ کی مامتا. این دوم یه راست گودش. این نه ایله تیجی نو. یکار تاشی او سلام او کجی. قال بدأ من موتات. عونا عونا ما عند سفر وستونا نراس من نفافك جمرنا. يكرم. كوي عند ليتي أنت مرجال تون شالج. ما ليتي مجمر أيوات كأنه كوي ياج أسج. بس على ليه بانج. ويس أنتم. قال تسر رين نورا لني. سراب له متراوي سونا براتي زمرتنا. أنت بقى يزي أجر نورو من مالك با. وينيا القبان؟ أنت نايتي لبيع القبان شو من دين؟ إيه ولا؟ أسوأ عندهم التعسبات هينة سوارد ليش؟ ستقبل بات روج وادنيا تونا ليش؟ بزالي فكر يسوانيش؟ أكمان أنا من الماسك أنا تاس مكر. يعني مني مسألةش فكرني على اللي نسون. ياو ليونة تاچو يني سكسي نتشي أنت رمو غورمسا. وين دون دنة توا مالتنو؟ كاو شاي وندون دنتوي لك وستاي سيت النتواني كذا. أنت كويل كبير ميلكوني يد النور أنت نس.
ዛሬ ጥፍሬና ጸጉሬ ይደገማለው ብዬ ነበር እና ለምን እንድሻት ሰሪ ምንም ያሰብኩ ነበር በዛው ብረን እንዳለን በቃ አሁንም አትቻለሁ ሐሳቤን ቀየርኩኝ አይገርምሽም ፊሊሞንስ ካውን አልደወለልኝም ለስሙ ኢትዮጵያ ከመጣኩ አንድ ሳምንት አልፎታል አልናፈኩትም ማለት ነው ትዝም አልለው ምናልባት ያው ስራ ላይ ይሆናል ያስባለሁ አይመስለኝም በርግጠኝነት ያጓደኛው ጋር ነው የሚሆነው ተላከ ጓደኞቹ ጋር ምን ካውክስ ለምን ተናደድሽ መገናኛ ቦታ የጠፋ የሚመስል የት እንደሚገናኙ ብታቂ በጣም ያስጠላኩ ሰፈር የሆነ ጉራንጉር ቆሻሻ ሲያስጠላ ብታይ እንዴት አለዛ በምን ችግር አለው ቤዚ የት እንደሚገናኙ ታቂያለሽ ጉራንጉር ሰፈር በቃ በጣም ያስጠላ እስር ቤትን ነው የሚያስመኝሽ እሺ እዛ ከመኖር እስር ቤት መኖር ይሻላል እና ምን ይሻላል እናች ምን አሰብሽ ምንም አልገባኝም በጣም ተናድጃለሁ ምን ግርም እንደሚለኝ ታውቃለህ? ወደዚህ ሀገር ስመጣ አይኔ ይናገርሽ ደስተኛ ህይወት ነው ያለኝ። ግን ሁሉንም እንደጠበቅኩት አላገኘሁም። አንዴት ማለቴ እሷን አግብተህ መኖር እንደምትፈልግ እኮ አልነገርከኝ። እኔ እንኳን ለማንም አልተናገርኩም። ማንም የማያውቅም። ግን እዚህ ከመጣሁ በኋላ የአይኔ ባህሪ ግራ አጋባኝ። ያ ፈገግቷ አጥፍቶ በትንሹም በትልቁም ትነጫነጫች ትቆጣለች። ታዲያ ለምን ችግራችሁን ተነጋግራችሁ አትፈቱት? ምናልባት እኮ ችግሩ ቀላል ሊሆን ይችላል። ወደዚህ ሀገር ከመጣሁ በኋላ ከቤተሰብ ጋር ጥሩ ሁኔታ አደረገም ያለሁት። ተመልሼ ከሷ ጋር መሆኑን ቤተሰብ አልወደዱት። ይሄን ደግሞ ለሷ አልነገርኳትም። እና አሁንም ከቤተሰብ ጋር ጥሩ ሁኔታ ላይ አይደለሁም እያልከኝ ነው? አዎ ቻውን ያለውበት በጣም ደባሪ ሁኔታ ላይ ነው። ምን ነገር ሰልችቶኝ። አቦ በቃ አታካብዱ እንዴ? እኔ ወንድም አለውልህ አንዴ። አንዶም ለምን ከኔ ጋር አትሆን? ቤቷ እንደሆነች ለሁሉም በቂ ነች። እንኳን ደህና መጣችሁ ከማለት ውጪ ሌላ ቃል አትወጣ። አይ እንደዛ እንኳን አይሆን። ያው መመለስበትም ጊዜ እየቀረበ ስለሆነ ቶቶ ለካ አንተ ሀብታም ልጅ እዚህ እኛ የዳ ሰፈር ውስጥ እንዴት አድርገህ ትኖራለህ? አራቤሎ እኔ ራሱ ልክ አይደለሁም እንደዛ ማለት። እኔ እንደዛ ለማለት አስቤ አይደለም። እሺ ብዬ አንተ ጋር በመጣ እንኳን እንዴት ማይን እየምትፈልግልኝ? እኔ ጋር ግባ ነው የምትለኝ? ታዲያ አንተስ የምትፈልገው እሱን አይደል እንዴ? አይ እንኳን እሷን ከማግባቴ በፊት እሷ ቤት መግባት አልፈልግም ለክብሯ ስል እኮ። በቃ ታዲያ እንደዛ ከሆነ እዚህ ከኔ ጋር ሁና። ያ የድሮ ጊዜ አልናፈቀህም? ያን ጊዜ አታስተውሰኝ እኮ። በቃ እንደዛ ከሆነ ለምን እስክትመለስ ድረስ እዚህ ከኔ ጋር አትሆን? ወጣ እያለን ፈታ እንላል እ ና በቃ አሁን ወደ ቤት እንሂድ። እሺ አንድ ስክራውሽ ቆይ ቆይ ደውላለሁ። አንቺ ሌባ ብርቀራ እንዴ? ሌባ መሆን? ቆይ ሴት ሆነሽ ሰርቂ ግን ትንሽ አታፍሪም? ወንድ ልጅ ብቻ ነው ሰርቅ ያለው ማን ነው? ደሞ እኮ ስራ ነው። አልሰማም እንዴ ሌብነት ካልተያዘ ስራ ነው ሲባል? ይኸውልሽ አቤልን ብዬ እንጂ ፖሊስ ጣቢያ ነበር ማስወረውርሽ። እኔስ ብትል አቤልን ብዬ እንጂ ኩላሊት እራሱ አይቀረኝም ሰርቄ ነበር የምሄደው። ዋው ደስ ይላል። ዛሬ ምን ተገኘና ፈለከኝ? የስልኩ አልበቃ ብሎሽ እዚህም ልትጨቃጭቂኝ ባልሆነ? ጭራሽ ጨቅጫቃነሽ ማለትም ጀምራል። ጥሩ ለውጥ ላይ ነህ። እኔ ለጭቅጭቅ አይደለም የፈለኩሽ። እሺ ምንድነው? ከቤተሰብ ጋር
ማለቴ ከፋሚሊ ጋር ጥሩ አይደለም ማለት ምን ተፈጥሮ ነው እሱ ሌላ ጊዜ ነግርሻለሁ ለጊዜው ግን አቤል ጋር ለመግባት ያሰብኩ ነው ማለት እዛ ሰፈር አዎ አዎ ትላለህ እንዴ ደሞ አይደለም እዛ ሰፈር መኖር ቀርቶ እሱ ለማግኘት እንኳን በመተይድበት ሰዓት ደሜ እንዴት እንደሚንተከተክ አጣቅም ሰማኛለህ ፊሊሞን ከዚህ በኋላ እሱ ለማግኘት እዛ ሰፈር ብትሄድ እንኳን እኔና አንተ የመጨረሻችን ነው የሚሆነው የመጨረሻችን እሺ ናገባ እንግዲህ ቤታችን እንኳን ደህና መጣ ያለች ድምጿን ለአንተ ብቻ እንደምታሰማ ይኸውልህ አንተም እዚህ ትንሽ ስቆይ ድምጿ በደንብ ይሰማልሽ እንዴ አረ ሻንጣውን አስቀምጦ እሱ የሚረፍበትና ቁጭበት መጣው ሱቅ ደርሼሽ የሰው ቤት ዘው ተብሎ ይገባል እንዴ? ምን አይነት ስርዓት ነው? ምን አይነት ቤተሰብ ነው ያሳደገሽ? አንተ ነህ እኮ የሰው ቤት ዘው ብለህ ገብተህ የተገኘው። ቆይ ቆይ ቆይ። አሁንም ሰርቀሽ ነው እዚህ ቤት ዘው ብለሽ የገባሽው? ቆይ አንተ ከኔ ጋር ችግር ምንድን ነው? ወይስ ስልኬን ለመለሳችሁ ነው እያልክ ነው? ቆይ ሲጀምር እዚህ ደግሞ ምን አባ ነው የምትሰራው? ይሄ እኮ የጓደኛዬ ቤት ነው። የራሴ ቤት ነው። ሲጀምር አንቺ እዚህ ምን ትሰሪያለሽ? አሁን መገንፈልን ተውና አቤሌት እንዳለ ብቻ ነገር አሎ ዝኒ ምንድነው? እዚህ ምንድነው ይሳ? እሷ እዚህ ምንድነው ሰራው? አረ ምንድነው ሆናችሁ? ተረጋጉ እንጂ። ቆይ ምንድነው? አቤል መልስልኝ። እሱ እዚህ ምን ይሰራል ይያልኩኝ? መልስላት እንጂ። በቃ ይኸውልሽ እሱ እዚህ ቤት ነው የሚኖረው። አንቺም እዚህ ቤትሽ ነው እንደፈለግሽ መምጣት ትችያለሽ። ቆይ ምንድነው ሆናችሁ? ሰማሽ? ጥያቄሽ ተመልሶልሻል በተስፋ አድርጋለሁ። አቤል አንድ ቦታ ድረስ ይመጣል። ደም ዋን ቋንሳይ እሱ እዚህ ሊኖር ነው ካንተ ጋር? አዎ በርግጥ ላንቺ ቀድሜ መንገር ነበር። ይቅርታ። ጥሩ ደባላ ግንታል ማለት ነው። ምን ተቀየምሽ እንዴ? ከዚህ በኋላ ለኔ ጊዜ እንደማይኖር ግልጽ ነው። የኔ ፍቅር እንዴት እንደዚህ ትያለሽ? እንዴ አንቺ እኮ ለኔ ህይወቴ ነሽ። አቤል እቺ ነገር አደረሽ? አሁን ያሳስቦኝ ተመለስኩ። እሱ ይመጣል ብለው ነግሮሽ ነው እንዴ በሩን ክፍት አድርገሽ እየጠበቅሽ? አይ ላንተ አይደለም ጓደኛዬ እየመጣች ነው ሰውንም እየጠበቀ እንጂ በሬ ላንተ ክፍት አይደለም ይያልሽ ነው። ለምን ይመጣው? ለምን መጣ? ምን ማለት ነው ለምን መጣ? ተጣልተናል እንዴ? እኔ ሳላቀው ነገርኩ እኮ እኔ እናንተ ምን ተጣለው ያ ጓደኛ ቤት የገባከ ገና ሳልገባ እንዴ ካቆረጥሽኝማ በቃ አንደኝነቴን ገብቼ ብታኩርፍኝ ይሻለኛል። ይሄ ፈገግታሽ ነበር እኮ በጣም ናፍቀኝ። ነገርም ምን አይደለም እናፈጠኝ አንተ ታዲያ ለምንድነው ትንሽ ለዘልቆም ታኩርፍኝ? እኔ እኮ ያኮረፍኩ አይደለም ለኔ ጊዜ ስጠኝ ነው ያልከ ያለሁት። ጊዜ እንሰጠኝ ይፈልጋል። ምንድን ነው ያያት? ለምን እንደ
ወይስ አንተ ምን ሊለ ምን ሆነ ነው ማማ ምን ሆነሽ ነው ስራቱ የለሽም እንዴ ምን ነው ችግር ፈጥሪው ማን ነው እኔ ነው ወይኔ አቤት ምን አይነቷ ነው ምን አይነት ስራት የለሽ ወንድ አይሉሽ ሴት አይሉሽ እንዴ ምን አስነክተሽ ነው ግን ይልጅ አሁን መስመርን ይያለፍ ካሁን በኋላ ይሄን ቃላትን ብትደግሞ ይሄ ያለበት ቦታ ግዛት እንደነቅሽ አስወቅጣለሁ ባክሽ ግቢና ቀሚስሽ ልበሽ ወቀጣውን ለኛ ተይ አንተ ምን አይነት ሴት ነች? ቆይቺ ምንድን ነች? እውነት ከዚች ነው ፍቅር ያዘ? ራሄልም ባሉን እንደዚህ የምትለው? ራሄል? ጭራሽ ራሄል ነው ስሙ? እቺንማ ማን ነው ሳንቾ ወይም ደሞ ፊጋው ነበር ማለት የነበረባት? አሃ አጫወተችሽ? አበላላችሽ እንዴ? ቆይ ሆነ ፋሻ ነገር ልፈልገ። እኔ እየቀለድኩ አይደለም። በእንደዚህ አይነት ሁኔታ ይሄን ሰፈር መልቀቅ ይሁን ለፊት አራይለ እንደዚህ አይነት ሰው አይደለች በርግጥ መጀመሪያ እኔም ስትዋወቃት እንዳንተ ነበር ያሰብኩት ግን በቃ ከተቀራረብን በኋላ ሐሳቤን ቀየርኩኝ እህ ጸብ ድብድብ ምናምን የሷ ማንነት አይደለም በቃ አጋጣሚ ነው እንደዚህ ሆነ አጋጣሚ አይ ትንሽ ማቅምሳለሽ ማለት በጤና እንደዚህ አሉንክ አንተ የትናንቱን ጨዋታ አይተዋል እና እሱና አንዴ መለ ወይኔ አንተ አንድ ቲም እኮ ነው ይወጣ አንድ ቲም አይ ቦስቲን በያንዴ አገባን ሁለተኛ አልቆጥም ሁለተኛ አልቆጥም ምንም ምንም ቲም የሚባል ያለበት ቦታ አለ አያስፈልግም ወጤን ምንም ምን ሸይ ነው ጀለስ ጨስ ብለሃል እናቱ ድንገት አስበላው ይሄ ውሻ ማን አባቱን እኔ እንደዚህ ንቀኛል ቀሚስ ልበሽ እኔ ምን አልባት ሴት መስለው እንዳይሆነ አራስ ቀልድ ነው ሞቀቱ ለኛ ተይኮ ነው ያለኝ ወቅጣው ለ ከፈለገ ይሄ እንቀጫ አራስ አንቺ ግን ምንድን ነው ፊሊሞን ያጓርማ እስከ መቼ ነው ግን ሰፈር ውስጥ የሚቆየው የማንም መቀለጃ ሊሆን ወይኔ ራሄል እሱ እኮ ከቤተሰብ ጋር መስማማት ስላልቻለ ነው እዚህ መጣ እንጂ የምቾት ኑሮ ለምዶ እዚህ ደስተኛ ሆኖ የሚኖር ይመስልሻል እና ይቀባትሽ ከሆነ እዚህ ምን አባቱ ይሰራል የራስ ጉዳይ እንደም ከፈለገ ገደል ይግባ አሁን ስለሱ ያወራን ግዚያችን እናባክነው ታስታውሻለሽ በፊትም እኮ ከኔ ጋር እንደዚህ ነበር ለጸብ ነበር ምን ፈልልከው አንተ የመጨረሻ ነገር ትፈልገኝ ነበር አንቺ ደሞ እኔ ልደበድብኝ ትፈልጊኝ ነበር እኔ አንቺን ጸብ ወደ ፍቅር ቀየርኩት እንጂ የዛኔ ሞተር ራሱ አልተበላሸም በሞተር እኮ ሀገሩን ነበር ምን ዞሮ አዛሽ ሞተር ላይ ማሰምሽኑላ በግድንግዱ አጽፈው ነበር በዛሽ ሞተርም ያሳለፍነውን ጊዜ መቼም ማርሰው እዚህ እንዳለው እኔ ነግረው ነው አቤው እንዴ ነበር የሄድክበት ጥሩ ነበር አንዳንድ ሰዎች ከመሄድበት ታንኮል ሰርተው ሊያስቀሩኝ ቢሞክሩም ቆንጆ ነበር አልተሳካላችሁ ምን እንደ ነገርኛ ሰው ታሽሞራለ መናገር ይፈልኩን ፊል ለፊት አትናገር እኔ እኮ አንተን አላወራው ማን ነው አንቺን አላወራውሽም እህቴ ካቢል ጋር ነው እያወራው ያለሁት ሲጀመር ነው ስማልኝ በስም ይጥረኝ ሲቀጥል ደሞ ነው አንተ ታደለውም ኧረ ምንድነው እኔን አስቀምጣችሁ ጨቀጭቅ ልጀምሩ ነው እንዴ እሷ ነቻ እኔ ምን ላርገ ራስ አይደለ ከመጣ ጀምሩ ስታሸማሙሪ ነበር ኧረ በቃ ምንድነው እንዴ እኔን አስቀምጣችሁ ይው ሁለተኛ እኔ ፊት እንደዚህ እንዳትጨቃጨቁሽ አይደብራችሁም እንዴ እናንተ በቃ እየጠበቅነ ነበር አሁን የሆነ ነገር እንዘዝና አይደብራችሁም እንዴ እናንተ
عيني ايه ايه ايهن بوتا بمن تزدشال عانتي اللي مجم مراك زي اجي لبي لنا كتبت كافي كوية عانتي كافك رانياش كاتو تاتش زاني مدام باستاو سالو كذا بفت لاني منو ماين السميت عن نبرة قواتين يقار تطالت اللي تاستارك عن نبرة يتاقان عنينا اني لاستارك عاتو نبرة يمتوز جن لك بزاو بمتو بسات عانتي اللي زاك اون جوه نشتايش يمتو بتنا على مولو رسوت بچه لفی لیمون دان نگار کات اسفارر گالو من فلگیش آن تلی تاییکه چقدر من دن ناو لام دن ناو لی بان تام کنم من نچاق اجگاو آن چی من دن ناو متور فیلا بان تام کنم لان اگزیه ساتن یاره لام آهن راسو یاتن دال لالاگم بهت نو علیلا ایتیونال آن چی کن کوی لمن دن ناو اینی به ما را چون دکه بوگرگ دارگش متاسبی بهت نو مالات یاد بهت بهت نو راسو گا مالات نیگا بچه کنیگا زاکو شش من درستی یانورانه انداد تلی. آنچی من دنوم تهرو. آنچی زم کالوش لیلام نگر تهرانش. بکان دوم منی بیر نمیشه. بچه لکه برساتی چنک زاکو شش من درستی یانور که کونه فیلم مارگونه نیمگا. سلام تاورانی علش ولی بچه ایت ابک هنگ دم. کوش تاسبونی کان تگا سلام لمفتن مفلجی مثل؟ بک ازیک آمش مهدون میمت آمر لکه فناسرش.
ደሞ ስለ ሰላም ታወራለሽ እንዴ? ካንቺ ጋር ምን ብዬ ነው ሰላም ማወርደው? ሰላሙ ቀርቶብኝ እንደው እንዲሳት ለጥፊኝ በገባው። ጭራሽ እኔ ነገረኛ ነሽ ይያልከኝ ነው? ቆይ አንተ ካሪ ጋር ችግር ምንድን ነው? ችግሬ ምን እንደሆነ ታውቂያለሽ? ታስጠላኛል። ማን ታስጠይኛለሽ? አይና ለምን አግኝቻት ነበር? እና ምን አለች? አንተ ቆይ እዚህ እንዳለ እንዳልነገርካት ለምን አልነገርከኝ? ምን? እዚህ መሆኔን አወቀች? እንደዛ ነገር ነው። ብቻ እኔ ተወቃ አላወቁ። ለተነጋገራችሁ ችግራችሁን ፍቱ እንጂ። በቃ አሁን እጅ ማናገራለሁ። አረ እንዴ እውል አሁን በዚህ ሁኔታ ላይ ሆና ማናገር የለብህ። በቃ ተረጋጋና ሌላ ጊዜ ታናገራታለህ። ወይኔ ፊሊሞን እንዴ በቃ ተረጋጋ። ወይ ነገ ምናምን ሄደ ታናግራታል። የለቅ ምን አዲስ ነገር አለ? ቀደም ስመጣ መንገድ ላይ ራሄልን አግኝቻት ነበር። እና ያለ ምንም ችግር በሰላም ተነጋገራችሁ? የምን በሰላም መነጋገር ነው? በቃ ኔ አንገቴን ደፍቼ ላልፍስል ለከፈች። አንድ ሁለት ተባብለን ያለው ለእና አንተ ቆይ ምንድነው ችግራችሁ? እኔ አሁንስ ግራ ገባኝ። እናንተን ለማግባባት ምንድነው ማድረግ ያለብኝ? ቆይ እንደውም ሰው ማረጎን እኔ ነኝ ማቆ። ኧረ ኧረ ዘው በጸበሎ አቤል የለም። ውጪ ውጪ ማለት ምን ማለት ነው? ባቤል ቤት ደማን ተምታስጠኝ። አሁን እኔ ቤት መሆኗል። አሁን እኔ ምንም ጭቅጭቅ አልፈልግም። ቆይ ግን አንተ ችግር ምንድነው? ሰላም ንፍጠር። ካንቺ ጋር ሰላም መሆን ፈልጋለሁ ማለት መስለኛል ነበር እንዴ? እንዴው ማንተ ስም ትፈልግ ከሆነ መጀመሪያ እኔን ይቅርታ ጠይቀኝ እኮ። እኔ ፊሊሞን ነኝ። አንቺን ይቅርታም ጠይቀሽ ደሞ ስለምን ሰላም ነው የምታወሪው? መቃጀት ጀመርሽ እንዴ? በቁም መቃጀት ጀመርክ? ይቅርታ ማለት ስለኛል ነበር እንዴ? አንቺ ግን ምን አይነት እብድ ነሽ? ምንድነው የምታወሪው? እሺ አሁን ተወጫለሽ እኔ ልውጣልሽ? ደሞ ምን ትመስላለሽ? እስቲ አለባብሽ፣ እስቲ ራስሽን ተመልከቺ። እስቲ ራስሽ እይ። ማን ነው እብድ ያልከው? እኔ ነኝ። ንገሪ፣ ማን ነው ምንድነው የምትይኝ? በጣም ጥሩ። አይኔ መጣሽ እንዴ? እንዴት መጣሽ? ለሷ ብለ ነበር ለኔ የሚሆን ጊዜ አጣሁ። ለሷ ብለ ነው እዚህ ቤት ውስጥ መኖር ጀመርከው? ለሷ እንዴ? ምን ሆነሽ ነው? አንዴ ማቴ እንዴት ከሱ ጋር ማቴ? አረ ማይሆን ነገር ማታውሪ። አረ አረጋግጂ ጀለስ፣ እንደምታስቢ አይደለም። በደህና ሰው ብቀይረኝ ይሻለኝ ነበር። በዚህ ዝርክርክ ሴት አለባበስ እንኳን በቅጡ በማታክ ሴት። አይንዬ የምትናገሪው ነገር እያሰብሽ ጭራሽ ለሷ ተደርበን እንዴ? ተቆጣኝ ባልሆነ ወደ ራስሽ ተመለሽ አይንዬ። ሲጀመር ያየሽው ነገር እንደምታስቢው አይደለም። ምን ሆነሽ ነው እንደዚህ የምታስቢው? እሷ የአቤል ገርል ፍሬንድ ነች። ቆይ አቤል ቢሰማ ምን ሊል እንደሚችል ታስቢያለሽ? አይሽ ቅስሟን ሰበርሻት። የፈለገ ቦርድ እንዴ? ምን ሆነሽ ነው እኔ እንደዚህ ታስቢኛለሽ? እንዴት ባንቺ ላይ እንደዚህ አደርጋለሁ? ነው የኔ ፍቅር፣ በጣም ይቅርታ። አንተም ብትሆን በእኔ ቦታ ይሄንን ነው የምታስበው? ቆይ እንደውም ከመስ ጀምሮ ነው አንተ እዚህ ቤት ውስጥ መኖር ጀመርከው? ምን ማ እኔ ነው? አትንተባተብብኝ። አይደለም እዚህ ቤት ውስጥ መኖር፣ በዚህ ሰፈር ስታልፍ የመጨረሻችን እንደሆነ ነግሬሃል ነበር። ከዚህ በኋላ አይንህም ማየት አልፈልግም። አይኔ አራይን
አይኔ ዋክሽ አንዴ ሁሉንም ነገር ላስረዳሽ አትከተለኝ አልኩ እኮ አይሰማህም እንዴ አይንህም አይት አልፈልግም በእኔ ምክንያት ነው አይደል ባንቺ ስራት አልበኝነት ቦታሽን ባለማወቅሽ የተነሳ ይሁሉ ችግር ውስጥ ይከተች ደሞ ሰማያለሽ አይደል እኔ ፊሊሞን አይደለሁ እሰራልሽ ወይ ሁሉ ነገር ሲፈጠር እኔ የት ነበርኩ? ያው እንደፈረደብህ ስልክህ በላይ ሄደ ይሆናል። ቆይ አሁን እንዴት ብዬ ነው ይቅርታ ልጠይቃት የምችለው? በጣም ጨንቆኛል። መጀመሪያም እኮ ብታማክራት ጥሩ ነበር። እሱንም አማክሪያት ነበር እምቢ አለችኝ እንጂ። ቆይ እሺ እኔ ምን ማድረግ ነበረብኝ? በቃ ወይ እኔ አናግራታለሁ። የተፈጠረውን ነገር ለማስረዳት ሞክራለሁ። አይ አንተ ራስህን ብታናግር ነው የተሻለ የሚሆነው። እኔ ትንሽ ስሜታዊ ሆኜ የማይሆን ነገር ተናግሬያለሁ። ኧረ ለእሱ አታስብ፣ ችግር የለውም። በቃ ደክሞኛል፣ ልተኛ። እሺ በቃ ሰላም ደር ነው የምተኛ። ወይኔ ያናፈኩሽ ባካታስ መስል ለኔ ቦታ ያለ ማስመሰሉን ብትሆንም ይሻል ተረጋግተሽ እኮ ብሰሚኝ ሁሉን ነገር አስረዳሽ ነበር ከቤተሰብ ጋር ተጋጭቻለሁ በዛ የተነሳ አቤ ለኔ ጋር ሆኖ ሲለኝ እዛ ሄድኩ ከዛ የኔና ያንተን ክብር ለማዋረድ እዛ ሰፈር ሄደ መኖር ጀመርክ አስበው እስኪ ፊሊሞን ከአሜሪካ መጣ እንኳን ደስ ያለሽ ብሎ ሳይጨርሱ ከአሜሪካ የመጣው ልጅ እዛ ጉራንጉር ሰፈር ውስጥ መኖር ጀመር ሲባል ትንሽ አይጋጭም ስለ ሰው አትጨነቂ የፈለጉት ነው ያውሩ አይኔ እኔ በጣም ናፍቀሽኛል ልክ እንደ ድሮአችን እንደ በፊታችን ነው ይኸውልህ እንደ ድሮ መሆን የምችልበት አንድ ድል ቢኖረኝ ሳላቅማ ማጠቀምበት ነበር ፊሊሞን እስኪ ንገረኝ እሱ ጋር ከመድ ፋንታኒ ጋር መምጣቱ አይቀልህም ነበር ላንቺ ስል ነው ፍቅር ላንቺ ክብር ድንገት ተነስተህ ስለ ክብር ማውራት ጀመርክ ይወል አሁን ምንም ነገር መስማት አልፈልግም ቤቴ ለቀ ወጣል ወጣልኝ ለኛ እንኳን ትንሽ ያጣስተረፈልን በቃ ዝም ብለህ አንተ ፍን ነው አይደል በቃ ምላስ ካለ እኮ አ ሲመቻች በቃ ላጥ ማረግ ምላሳ ምላስ እኛም ምላስ እኮ ነው ዋናው ወሳኙ በቃ ትበት ግን ይመች ነገር ተመች ተሽኛል ማርያም ለ የቆቅ መረቅ አንቺ ምርጥ
መጣ እንዴ? ትገባለ? ምን ሆነሃል? እኔ በጣም ገርሞኛል። ምን? ሁሌ ነው የምንጣለው። አንድ ቀን እንኳን በሰላም እኮ አውርተን እንኳን አናውቅም። ማን አባቱ ነው እሱ? እወድሻለሁ አለኝ። የአንድ ፊልም አይተህ ነው እንዴ መጣው? ጀልቴ ጀልቴ ምናምን እናንተ ድሩም ፋራ ወጣ። አገርምም አሁን እሱ ነው ወድሃለሁ ምናምን የሚለው ፎግረናል እንዴ? ዝም ብለህ እባክህ ተኛ በለው ፎግረ። ምን ሆነ ጀል? ጓደኛ ጓደኛዬ ምን ሆነ? በቃ ካንተ ቤት መውጣት አለበት። እሱ እኮ ምርጥ ጀለሲ። ወይ በመሃላችሁ ያለውን ችግር ከሆነ በቃ እኔ መፍትሄ ይፈልግ ያስታርቃችሁ። አረ እኔ አልፈልግም የማይመስል ነገር አታውሩ። ወይ ያን ነገርሽኝ፣ የደበቅሽኝ ነገር አለ? አረ የለም። ምን ሊኖር ይችላል? ደሞ ጸጉርን ታሻለ እንዴ? እንቆይ አንተ ምን አይነት ሰው ነህ? እንዴት ይሄ ሁሉ ነገር ታደርጋለህ? በቃ እኔ እናንተን ለማስታረቅ ነበር። ለማስታረቅ? እኔ እኮ ልጅቷ ምን ሆናለች? አብዳለች ወይ ላለሁ። የምትናገረው ነገር አይገባኝ። ለካብዶ እዚሁ አጠገቤ ነው ያለው። ምን ላደርግ? እኔ በቃ ድንገት እናንተን ለማግባባት የመጣልኝ ሐሳብ ነበር። ቴክስ ልክላት እወድሃለሁ ብላ ስትልክልኝ በቃ ለእኔ ላከችልኝ ያህል መስሎ ተሰማኝና እወድሻለሁ ብዬ ላኩላት። ወይ ይሄን ቴክስት አይንዬ ብታየው ምን ሊፈጠር እንደሚችል ታውቃለህ አይደለ? እንዴ ቢያንስ እንኳን ቴክስቱን አታጠፋም? እባክህ ከሱ በላይ ገረመኝ ነገር አለ። ይገር ምንድን ነው? እንዴት ይሄን ነገር ለእኔ አነግረኝም? እንዴት ትደብቀኛለች? ቆይ እሺ፣ ምን ብላ ትንገረህ? ጓደኛህ እወድሻለሁ ብሎ ቴክስት ላከልኝ ትበለህ ወይስ ምን ትበለህ? ቢያንስ ቴክስት እየላከልኝ ነው ማለት አልነበረባት እንዴ? አስበው እስኪ፣ በዚህ አይነት እኮ በቃ ሌላም ብዙ ነገር ትደብቀኛለች ማለት ነው። እኔ አላቅልህም። አንድ የመጨረሻ ነገር እንድትተባበረኝ እፈልጋለሁ። እምቢ እንዳትለኝ እሺ? ምንድን ነው? እኔ እሷን መፈተን እፈልጋለሁ። ሌላ ጌም እንጫወት እያልከኝ ነው? እው ለሪታ ምን አይነት ሰው፣ ምን አይነት አነጋገር፣ በቃ ምን አይነት ወንድ እንደምትወድ አውቃለሁ። ስለዚህ እኔ በምነግር መልኩ ማለት ነው ይኸውልህ፣ በአንተ ስልክ ደውለን ታናግራታለህ። እምቢ እንዳትለኝ ለእኔ ስትል። እኔ እንደዚህ አይነት ጨዋታ አልወድም። አንተ ምን አለበት ነገርኩ አይደል እንዴ? በቃ የመጨረሻ ነው ለእኔ ስትል እሺ በልኝ። ይኸውልህ ምን መሰለኝ፣ ሄሎ፣ ለምን ደወልክ? አልተኛሽም እንዴ? አንተ አታፍርም እንዴ? ናፍቀሽኝ ነው የደወልኩት። ስማ፣ በእኔ ስራ ጣልቃ የምትገባውን ነገር ብታቆም ይሻላል። ናፍቀሽኛል እያልኩሽ ነው። ምንድን የምትቀባጥረው? እኔ ምንም ያየው ቴክስት የለም። ድጋሚ ስልክ ላይ እንዳትደውልሽ። ዘጋችሁ? በል እንግዲህ ከዚህ በኋላ ፈተና አንፈትናት፣ ጌም ምናምን ነገርን አቁም። ደግመ ደውልላትና ማለት ነው እዚህ ሰፈር የመጣሁት አንቺን ፈልጌ ነው በላት። አንተ ሰው ያመሃል እንዴ? ምን አለ እሺ ብትለኝ፣ በቃ የሆነ ነገር ስለተሰማኝ ነው። ቆይ እናንተ ምንድን ነው ችግራችሁ?
እኔ እኮ በጣም ነው ግርም የምትሉኝ። አንድ ቀንም አብራችሁ ስታሳልፉ አይቻችሁ አላቀ። አጠገብ ላጠገብ ሆናችሁ ተራርቃችኋል። በእንደዚህ ባለው ሁኔታ ውስጥ ጌም ፈተና ምናምን ትለኛለ? ምንም በሌለበት ምን አይነት ፈተና ነው? ለአለመደወል ነው አይደል ይሁን ሁሉ ነገር የምትናገሪ? ምን አለበት ለኔ ለጓደኛ ሰጥተል እሺ ብትለኝ? በቃ እሺ በለኝና ደግመ መልሰ ደውልላት። አረ አይደለም እኮ እዚ ሰፈር አንቺን ብዬ ነው የመጣሁት። አፈቅርሻለሁ። እባክሽን ጊዜ የለኝም። ነገ 9 ሰዓት ላይ እናንተ ሰፈር ያለው ፊት ለፊት ካፌ ጠብቅሻለሁ። ምን እንደመናገር ነው እንደዚህ የምታካብደው? እንኳን ደስ አለ። ያው የምትፈልገው ነገር አደረኩላ። ተነስ በቀልተኛበት። ግን ነገ ቀጠሮ እንዳላት ካልነገረችኝ ትልቅ ችግር አለ ማለት ነው። ይሁን። ነገ ደግሞ ምን አይነት አነጋገር እንደምትጠቀም እነግርሃለሁ። እሺ። በእናትህ ተነስልኝ ልተኛ በቃ። ናሽ ተኛ። እዚህ መጥፋሽ ምስጢር ምን እንደሆነ ግን አልነገርሽኝም። ምን ይኖራል ብለሽ ነው? በዚህ ደግሞ ሳምሶንን እኮ አገኘሁት። ያቱ ሳምሶን? ሳምሶን ነው ያንቺ አይድሮ? ኦ ውጪ ሄደ ነበረው? ኖ እሱ አይደለም። ሳምሶን የመጀመሪያሽ ነበረው? ወይኔ ጉዴ! የት ነው ያገኘሽው? ስላንቺም ጠይቆኝ ነበር። ለምን ደብል ለዛ ዘና ያደርገን? ውይ ዘና እኮ እንደዚህ አይነት ነገር አልወድም። ማለት ዘና ማለት ካለብን በራሳችን ገንዘብ እኮ ዘና ማለት እንችላለን። ምን ነካሽ? አጀዝብ እንጂ ነቃ ቤ ዛሬ ማደውለለት ፈታ ማለት አለብን። ይሻል ከቅድም ጀምሮ አስሬ ስልክሽን ታያለሽ። የሚመጣ ሰው አለ ወይስ የምትሄጂበት ቦታ? አረ የለም የለሽ ነው። እና ታዲያ ምንድነው ችግር አለ እንዴ? አሁን ደግሞ ሰዓት ማይታችሁ እንትሬ ነው አይደለም። እኔ ደጋግመሽ ስልክሽን ስታየው የምትጠብቂው ሰው ካለ ነው። ዛሬ የለም ጥሩ ያለብኝ ወይ በቃ ወደዛው ወደዚህ ተፍ ተፍ ይምጣ ይሻል። ይጂሽ ስትመጪ ደውይ። የት እንደምትሄጂ ማላቅ መስሎሽ ነው? ሂጂ ወደ ተዘጋጀልሽ የፈተና ቦታ። በራስሽ መንገድ ሂጂሽ። እንኳን ደህና መጣሽ። ተቀመጭ። ለምን እንደፈልከኝ ንገረኝ። ማለት እኔ ሰዎችን በእውቀታቸው ወይ ደግሞ በሀብታቸው፣ በገንዘባቸው፣ ባለባበሳቸው ምገምት አይነት ሰው አይደለሁ። ስትታይ ግን እንደዛ አትመስልም። በድሃና በሀብታም እኮ ያለው ልዩነት የገንዘብ ነው። እኔ ደግሞ ሰዎች ሁሉ እኩል ናቸው ብዬ ነው ማለት። በእርግጠው አንተ ግን እንደዚህ አይነት አስተሳሰብ ስላለ በጣም ይገርማል። እዚህ ሰፈር የመጣሁት አንቺን ብዬ ነው። በአንቺ ፍቅር የተነሳ ነው እዚህ ሰፈር የመጣሁት። አሁን ደግሞ ለአንቺ ምንም አይነት መስዋዕትነት ለመክፈል ዝግጁ ነኝ። እዚህ ሰፈር ከመምጣት በፊት እኔን ታባ ታቀኛለህ? በቃ በአንተ ቤት የሌለ ማስመጫ ምናምን ተጠቅመሙታላ። አንቺን ለማሳመን ብዬ የማይሆን ነገር አወራው መሰል። በጣም ይቅርታ። ቆይ ግን አንተ አቤል እንዳትጨርሽ። እዚህ ድረስ እኮ የጠራሁሽ እኮ ስለ አቤል እንድናወራ አይደለም። እሱንም ትተሽ እኔ ጋር እንድትመጪ አይደለም። ብቻ
እንድታስቢበት ጊዜ እንድትሰጪ ደሞ እንደዚህ ስላልኩሽ እንድትጨነቂ አይደለም ብቻ ቃስቢበት ምን አለች? ንገረኝ እንጂ ምን አለች? ምንም አላለች። በቃ አሁንም ግራ እንደተጋባች ነው ያለችው። ንገራት ያልከኝን ሁሉ ነገር ሳላስቀር ነው የነገርኳት። አሁን ደስ አለ? አንተ ምንድነው እንደዚህ የሚያበሳጭ? እንዴ አሁን ይሄ ትልቅ ስራው ነው እንዴ እንደዚህ የምትበሳጭ? ማልፈልገው ነገር እንዳደረግኩ ያስገደድከኝ ነው። ቆይ ይሄ ትዛዝ ከመች ነው የሚቀጥለው? አንተ ኧረ ይሄ ትዛዝ አይደለም። እንዴ አሁን አንተ እኔን አድርግልኝ ብትለኝ እኔ ሳላንገራግር አላደርግልህ? በቃ እኔ የሌለኝን ስሜት እየፈጠሩ ማውራት ሰልችቶኛል። ለምን አይገባህም? ልጅቷ እኔን አትፈልገኝም። ባትፈልግ ታዲያ ለእኔ ሳትነግረኝ ትመጣለች? ቆይ ምን ብላ ትንገርህ? ፊሊሞን እወድሻለሁ አለኝ ብላ ትንገርህ? ኧረ ተው አቤል፣ ኧረ ተው ተው ግን ኧረ ተው። አንተ አብደህ እኔን አታሳብደኝ እንጂ አንተ ምን ያበሳጫል? ቆይሽ ዝም ብለህ ጓ አትበል እንጂ ቆይ ውበትሽ ከድሮ በጣም ጨምሯል። አምሮብሻል የኔ ንግስት። አመሰግናለሁ። እንደናችሁ ብቻዬን አደረጋችሁኝ እኮ። እሷን ይዘሽልኝ መተሽማ አታስቢ። ማንንም ያላየውን ሽልማት ነው የሚሰጥሽ። አንቺ ብቻ ዘና በይ። እንደዛ ከሆነ ተስማምቶኛል። አላፈኩሽ። ህይወት ያለኔ እንዴት አርጎሻል? ንገሪኝ እስቲ ፍቅሬ። እውነቱን ለመናገር ህይወት ያላንተ በጣም ከባድ ነበር። ዛሬ እንዴት ነው እባክሽ? ናፍቀኝ ነው። ምንድን ነው አንተ አናፈቅከውም እንዴ? አረ ናፍቀሽ እና ታዲያ ዛሬ አብረን አንሆንም? ዛሬ እንኳን አልችልም፣ የማልቀርበት ጉዳይ አለ። ባይሆን ከፊሊሞን ጋር አብራችሁ ነው። ምን እንዴት ናቢ? እንዴት ነርች? በቃ ጓደኛዬ ተንከባከብልኝ። የትም ጥለሽ እንዳትሄጂ። እንግዲህ የአንደኛ ሚዜ አደራ ነሽ። በይ ስ ከምን አይነት በሽተኛ ጋር ነው የምትኖረው? ስልክ አታነሳም። በጣም ጨንቆኛል። ማሪሽ ነች? አንተ ደግሞ ከሷ ውጭ ሌላ ሰው አታውቅም እንዴ? አንዬ ነች ባክ። አላየችው ይሆናል። ስታየው ትደውልልሃለች። ዘመን የለቀጣይ ምን ብናደርግ ነው የሚሻለው? ምንም የሚሻል ነገር የለም። ዛሬ እንኳን አብራችሁ ሁኑ ብለሃት ነግራት ጥላይ ነው ሄደችው። እሷ ካንተ ውጭ ሌላ ሰው መውደድ አትችልም። አሁንም በዚህ እርግጠኛ አይደለም። ይኸውልህ እሷ አንተ እያለህ እኔም ማፍቀር አትችልም። ስለዚህ ይህን ሀሳብህን ተወው። በቀላሉ መተው የሚባል ነገር የለም። እንደውም ለአንድ ሳምንት ክፍለ ሀገር ልሄድ ነው ብዬ እነግርሃታለሁ። ወዴት ልትሄድ ነው? ባኬትም ልሄድ አይደለም። እኔ እናንተን ይበልጥ ለማቀራረብ
ቆይ እስከ መች ነው ቢተኮራምተሽ የምትቀመጪው? እኔ ቻላቅ ማንንም ሰው ያጠፋል ሊሳሳታል በቃ አንቺም ተሳሳትሽ ከሆነ በኋላ ምን ማድረግ ትችያለሽ? ቆይ ልክ አልሰራውም በዚህ ፍቅረኛ እኮ አለኝ እንደዚህ ማድረግ አልነበረብኝም ትልቅ ስህተት ነው የፈጸምኩት። ስህተት ሰርተናል ግን በቃ አለፈ አሁን ከስህተትሽ ተምረሽ መኖር ነው ያለብሽ። እንዴት ምንም እንዳልተፈጠረስ መሰለሽ ከፍቅረኛሽ ከፊልሙን ጋር መቀጠል ነው? አኔ ሸብልም ህሊና ይሻለኝ ቢስ አይና ለማትል ፈስፈሽ በቃ ተንከረበይ ያለፈውን እርሹ። ከዚህ በኋላ ሁሉን ነገር ልናቆመው ይገባል። ለምን? ምክንያቱም ሁሉን ነገር ማብቃት ስላለበት ነው። ቆይ እቺ ልጅ እየፈተንካት እንደሆነ ብታቅ ምን ልትል ትችላለች? በምን ልታቅ ትችላለች? ነው ወይስ አንተ ልትነግራ ፈልግ? አቤት ጊዜን በሙሉ ከሷ ጋር ያሳለፍኩ ነው። በዚህ የተነሳ አይንየን አንድ ቀን እንኳን አግንቻት አላቀ። ለምን? ያንተን ትዛዝ ለማክበር ብዬ። የኔን ሴት ትቼ ያንተን ሴት ያገኘው ስለሆነ። ምክንያቱም የኔ አቤል ጀግናው ጌም እየተጫወተ ስለሆነ። ወይ አንተ ለጥያቄ መልስ እስካገኝ ድረስ ብታግዘኝ ምን አለበት? እኔ እኮ አምናት ነበር። ገነ እሷ ደበቀች። ጓደኛ ማታ ደውሎልኝ ነበር በትለኝ እኮ በቃ እዚህ ሁሉ ነገር ውስጥ ባልገባን ነበር። በቃ ዝም ብ ያምናት ነበር። እሷ ግን ሁሉንም ነገር ደበቀች። እንዴ ለምን? ይኸውልህ እኔ ለዚህ ጥያቄ መልስ እስከማገኝ ድረስ በየቀኑ ፈተና ማዘጋጀቴን አላቆምም። እሺ በስተመጨረሻም ተዛልኩና መጣ አይደል? ምንም ብትይልክነሽ ደሞም ሆነታለሽ።
ግን ይሁን ሁሉ ግዜ ስደውልሽ ለምን ነው ስልክ ማታነሽ? ባካል መጣ እንድታይ ፈልክ ይሆናል። ግን አንተ ምትሄድበት አገኝ ስራን ጣፋክ። የኔ ፍቅር አንተ ቺንት የት ነው መጣፈው ብለሽ ነው? ፊሊሞን ለሐሳቤ እንኳን አሳልፋት ተስጠኝ ብቻዬን አትተወኝ እባክ ግዜ ስጠኝ። ከዚህ በኋላ የትም ጥየሽ አልሄድም። ደሞ እንደዚህ ቀይ ሊፕስቲክ ተቀብቶ መጣበቅ ማን ለማሰሰት እንደና ታዲያ መጀመሪያ እንደምመጣ ታቂ ነበር ማለት ነው። አንተ ምን አባውነ ነው ዘደውረደ ስልክ ማታ ነው ባክ ደክሞኝ አኔ የሚበላ ነገር ይዘህ ተመጣለ ስል ጭራሽ ቻፕስቲክ ያይንዬ ነው ረስቼው ይባስ መጥቼ ነው ጥሩ ቦታ አስቀምጠው ነገ ሰጣታል ወይኔ ሴቶች ወይኔ ሴቶች ግን መከራቸው አንዴ ዱቄቱን አንዴ ይሄንን ይለቀለቁና ጤባራቸው ደግሞ መከራ ተመስገን ፈጣሪ ከዱቄቱም ከቅባቱም ንጻ ይሆነሽ ሚስት ስለሰጠኝ የኔ ሚስት ምንም ነገር አትቀባም አንዴ አው ያንተማ አትቀባ ብራዘር ወንድሜ መከታይ ደሞ ምን ፈልገ ነው ይሁን ነገር ስትፈልግ ነው እንደዚህ የምትሆነው ደሞ ደውልልኝ አስደውልልኝ ምናምን ነገር እንዳትል ያራትኝ ልጅ ይገባሽ እኮ ልጅ በቃ ለመጨረሻ ጊዜ አንዴ ብቻ ደውልላት አልደውልም አታስበው አረ ብራዘር ያ አንዴ በቃ ብራዘር ፍሮ ማናዘር ማዘር አንዴ መጨረሻ ደውልላት እሺ ግን ለመጨረሻ ጊዜ ነው መደውልልኝ አይንዬ ትሙት ከዚህ በኋላ አልደውልልኝ የመጨረሻ ነው አልኩ አይደል እንዴ ምን መማል መማማል ምን ያስፈልጋል እየጠበቅሽኝ ነበር ማለት ነው? እየደወልኩ ሱሳ ሲያስኩሽ እንዴ? ያው ከሰይ ታነ ግን ደና አይደለ? ደና ነኝ እኔ። በቃ ደና አደር። ሰላም ልበልሽ ብየኩ። እሺ በቃ ደና አደር። እሺ ሰላም አደር። እየጠበቅኩ ነው ነው ያለች። ደምጽ ሱሶ ነው ባታ እንደዛ ነው ነገሩ። አንተ ደግሞ ማይመስል ነገር አታውራ። እና ታዲያ ቀን በቀን እየደወልንላት ባጠብቀን ነበር የሚገርመኝ። ነግሬ ነበርኩ እንዴ እሷ ተቀይራለች እንደ አታያትም እንዴ ባንዴ ሰላም የሆና ስታናግር። አንተ እንደፈለክ ነገር እየበላህ ማድረግ ትችላለህ። መርሳት ግን የሌለብህ እኔ ለመጨረሻ ጊዜ እንደደወልኩልህ እሺ በቃ ይሁን ከዚህ በኋላ ደውልልኝ ምናምን ብዬ አላስቸግረም። እሺ ግን በቃ አንድ ነገር ታደርግልኛል? በል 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 ተነስ እኔ ደክሞኛል ተነስ። ቆይ ምንድነው የምታደርገው? ምንድነው ችግርህ? እንዴት ያይንዬ ነው ወበት መጠብቂያት ሰጣለ ለሰው? አንተ ሲጀመር እሷ እንዲ ያንን ቻፕስቲክ እንዴት ተቀባዋለች? በህይወቷ ምንም ነገር ተቀባብታ ማታቅ ልጅ ያን ቻፕስቲክ ተቀባለች ብለ ታስባለ እንዴ? እና ለምን ሰጣት? ያማል እንዴ? እኔ ለማረጋገጥ ነው። በቃ ቀለል አድርገው። እንዴት ቀለል አድርጌለው? ያይንዬ ንቃ ስትሰጥ ዝም አልኩ። አሁን ደግሞ ላይንዬ ገዘውትን ቀለበት ለሷ አድርግላት ትለኛለ? እንዴ ቆይ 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 ከሷ ጋር ለመለያየት ምክንያት እየፈለክ ነው እንዴ?
አንተ እንዴት እንደዚህ ትለኛለህ? እና ምን ልበል? ታዲያ ምንድነው ፈተና ምናምን ይያልከስ በዛንከ የምታበዛው? ወይስ እኔ ከሷ ጋር እንደሆነ አስባለሁ? ተው ወደ ቀልብ ተመለስ። ልክ አይደለህ። አይደለም ይውል ምን መሰለህ? ምንም አይመስለኝም እንዴ። ፈተና ምናምን ከምትልቆ ለሷ ጊዜ በሰጣት ሁሉ ነገር ታስተካክለዋለህ። እንደ ጥንድ እንኳን እኮ አንድ ቀን አብራችሁ ሆናችሁ እኮ አላያችሁ። ከኔ ጋር እንድትሆን ነው የምትፈልገው አንተ? ከኔ ይልቅ ካንተ ጋር እንድትሆን ማድረግ ነበረብህ። በቃ ይውል እሺ። እኔ ከዚህ በኋላ ፈተና ምናምን የሚባል ነገር ውስጥ አልገባም። ለመጨረሻ ጊዜ ግን ዛሬ አንድ ነገር ታደርግልኛለህ? ይውል እወድሻለሁ ምናምን ላግኝሽ ብለህ ታገኛታለህ። ልሰድብህ ልመታ ምናምን ትችላለች። ደግሞ እርግጠኛ ነኝ ያንን ቻፕስቲክ ተቀብታ አትመጣም። ከዛስ? ከዛ በቃ እውነቱን ነግራታለሁ። እስከ ዛሬ ድረስ ይህን ሁላ ነገር ሳደርግ የነበረው እኔ እንደሆንኩ ነግሬያት ይቅርታ ጠይቃታለሁ። እመነኝ በቃ ከዚህ በኋላ ፈተና የሚባል ነገር የለም። ይህን ብቻ ለዛሬ አድርግልኝ እ እሺ በለኝ ብራዘር እ ሰሞኑን በጣም ሰርፕራይዝ እያበዛክ ነው። ከዚህ በኋላ ጊዜም በሙሉ ላንቺ ነው የምሰጥሽ። ዛሬ ምንድነው ሐሳብሽ? ቤት መዋል ነው? አንተ እንደስ እንዳለ እዚህ መሆን እንችላለን። ከፈለክ መውጣት እንችላለን። በቃ ልብስሽን ቀይሪና እንውጣ። አንተ ልጅ ግን ኮስሞቲክስ ቤት ልከፍት ነው እንዴ? ባለፈውም እኮ ሊፕስቲክ ይዘብኝ ሄድከው። በልበል ስጠኝ። ወይኔ ይዤልሽ እመጣለሁ ብዬ ረሳሁትኮ። ለዞም ቆንጂ ነገር ነው መገዛልሽ። ቀይሪ ቶሎ በይ። ፋንዳ ተስማምተናል። አኔ ምን ፍላዬ ዛሬ ደስ ምን ልጅ ያሳለፈና በጣም ነው ደስ ያለኝ። ሁሌም እንደዚህ ደስተኞች እንድንሆን ፈልጋለሁ። አይኔ ወይ ቀሪ ዘመኔ በሙሉ ካንቺ ጋር ደስተኛ ሆኜ ነው ማሳለፍ እንፈልገው። እዚህ ቦታ ላይ ነው ሁሉ ነገር ካንቺ ጋር የጀመረው። በደንብ አስታውሳለሁ። ከጓደኛዬ ጋር ተጣልቼ ልታስታርቀን ነበር የቀጠርከኝ። አዎ ላንቺ ያለኝ ስሜት የተቀየረበት ቦታ ነው ካንቺ ጋር መሆን የፈለግኩበት ጊዜ። ግን እዚህ ለምን ይዤሽ እንደመጣሁ ግን ታውቂያለሽ? አላውቅም ቢላዬ ምንድን ነው። በእርግጥ ሰሞኑን ሰርፕራይዝ እያበዛሁብሽ ነው። ዛሬ ግን ለምወዳት ለማፈቅራት ንግስቴ ጥያቄ ማቀርብበት ቀን። አልገባኝም። አይንሽ አንቺ ማለት ለእኔ ልዩ ሴት ነሽ። ሁሉ ነገራችን የጀመረበት ቦታ ላይ ሁሉ ነገራችን እንዲያበቃ ፈልጋለሁ። ለዘላለም አብረሽን እንድትሆን ይፈልጋል። በደስታሽ በሐዘንሽ ሁሉ ቦታ አብረሽ መቆም ፈልጋለሁ። አይ ታገቢኛለሽ? ይህንን ማድረግ አልችልም።
በቃ ይዞር ምን ካለሷ መኖር አይቻለም እንዴ? ብርጭቆ ሲወድቅ እንዴት እንደሚከሰከስ ታቃላ? ልቤም ልክ እንደዛ ነው ተከሰከሰው። ቅስም የተሰብሯል። በቃ ተረጋጋ ወንድም። ከዚህ በላይ ራስን መጉዳት የለብህም። ደሞ ምን አለ በለኝ ራሷ አመት ይቅርታ ትጠይቃለች። አቤል ምን አለ ትለኛል? እኔ ላያት አልፈልግም። ከዚህ ሙድ ብቻ ነው መውጣት የምፈልገው። ምን ነው አፈጠጥክበት? ቀለበቱ ቀለበቱ ምን ሆነ? ለራይል አድርግላት። ምን? ምንም እንዳልተፈጠራስ መስለሽ ያችን እየቀጠልሽ መስሎኝ ነበር። ቤስ እንደዛ እኮ ማረግ ሞክሬ ነበር፣ ግን ታቀያለሽ ቀለበቱን እጁ ላይ ሳይ እሱ እኔ ለማስደሰት ላይ ታች ሲል እኔ ደሞ ታቀያለሽ ከሌላ ሰው ጋር። አሁን ይኸውልሽ ሁለት አማራጭ አለሽ፣ ከሁለት አንዱን ቀጥ አለበዛ ያይምዩልሽን ሰው ነው የምታጭው። አንደኛ ምንም እንዳልተፈጠራስ መስለሽ የጋብቻውን ጥያቄ ተቀብለሽ ከፊልሙን ጋር መቀጠል፣ ሁለተኛ ደግሞ ለፊልሙነቱን ነግረሽ ይቅርታ ካደረገልሽ አብረሽ ትኖሪያለሽ። አይ ካለ መለየት። እኔ እንጃ ይቅርታ ግን የሚያደርግልኝ ይመስልሻል? ሚስጥርሽን የሚያክሰው የለም። አርፈሽ ለማንም ሳትናገሪ ከእሱ ጋር መኖር መቀጠል ነው እንግዲህ። ነው ምን ተፈጠረ? ችግር አለ እንዴ? እንዴ ምን ነው? እኔ አንቺን ደውዬ መጥራት አልችልም እንዴ? ኧረ ትችላለህ። ምንድነው ነገር የሚል? ኧረ ምንም አይደለም። ይኸውልሽ እኮ አንድ ጓደኛዬ ካላስተዋወቅኝ ብሎ የሌለ እየገተተኝ ነው። ታዲያ ምን ጣጣል ነው? ንተውቋ የት አለ? ኧረ በተው የሌለ መለኛ ነው። እንዲሆነሽ አይደለም። ይኸውልሽ እንደ ቺኮቹ ፏ ብለሽ ሽቅርቅር ብለሽ ነው ወስጄ ማስተዋወቅሽ። ምን እኔ ከመቼ ጀምሮ ነው ስሽ ቀረቀር ማምን ያየው? ፏ ብለን እንሂድ ብዬ እኮ ነው። ሰውዬው ለሌላ ነገር ነው እንዲፈልገኝ? ንሽ ቀርቀር ማምን ይለኛል እንዴ? አና ያን ነው ጥለሽኝ የምትሄጂው? አንቺ አይደብርሽም እንዴ? አሎ
ራሂል ዳርክ ቻፕስቲክ መቀባት እንደማትወጪ በደንብ አውቃለሁ። ግን እኔ ቀይ ቀለም ተቀባ ሴት በጣም ነው የምወደው። ዛሬ 9 ሰዓት ላይ እንገናኝ። ፎቶውን ቴክስት አድርግልሻለሁ። ፊሊሞን ወዴት እየሄድክ ነው? እዚሁ ነው። ቻው። ምንድነው እንደዚህ የምትጣደፈው? የምትሄድበት ቦታ አለ እንዴ? በቃ ጭቅጭቅኝ መናች ተይኝ። ምነው የጠፋብኝ ሰው አለ? ምንድነው አስደነገጥከኝ? ሆቴል ላይ ምንድ? እባክሽ እኔ አይደለሁ ስራሽ ነው ያስደነገጠሽ። ምን ማለት ነው? ወይ ግን ምንድን ነው? ሰሞኑን ከኔ እየራቅሽ ነው። የተፈጠረ ነገር አለ እንዴ? ያው ሰሞኑን ሌላ አየር ጠሯል ምናምን። አንተም ደግሞ እንደ በፊቱ በትበት ነው መስላለኝ። እንደዛ እኮ ነው። ፊሊ አብሮኝ እስካለ ትንሽ እረፍት ልውሰድ ብዬ ያርግልኝ። በቃ እኔ ልሂድና ተፍተፍ ብዬ ልምጣ ይሻለኝ። ብዙ አስጠበቅኩም ቤት በጣም ቀጣ። አይ ብዙም አልቆየሽ። እዚህ ለምን እንደጠራኸኝ አልገባኝም። የቻፕስቲክን ጉዳይ ለምን እንደሆነ አልገባኝም። እኔም ለምን እንደጠራሁሽ ግራ ገብቶኛል። ርቺ ማለቴ ራሂል ያው ምን ማለት ነው? ገባኝ። በቃ ባለፈው እንደዛ መንገድ ላይ ሰድበኝ ስለ ይቅርታ አልጠይቀኝ ነው አይደለም? አዎ የዛኔ በጣም ስሜታዊ ስለነበርኩ በጣም ይቅርታ። ግን አሁን የጠራሁሽ ለሱ ብቻ አይደለም። እና ለምንድን ነው? ሪች አንቺ ስለኔ ምንም አታውቂም። እኔ ግን ስለአንቺ ብዙ አውቃለሁ። እስካሁን ከጀርባሽ ነበርኩ። አሁን ግን ፊት ለፊትሽ መጥቻለሁ። በቃ ልባችንን እናዳምጥ። አንድ ላይ ነው ከነ ወንዳ ወንድነት ሻፍቅረሻለሁ። ምን? አንተ የእውነት እኔን ትወደኛለህ? አዎ እኔን ትወደኛለህ? አዎ። አንተ የምሬን ነው ወይስ የቀለድክብኝ ነው? ኧረ የምሬን ነው። እኔን ትወደኛለህ? ምን ነው? አዎ እወድሻለሁ። እየቀለድኩ አይደለም። እኔን ትወደኛለህ? የምርህን ነው? አዎ። ትወደኛለህ? አዎ ልጄ፣ እወድሻለሁ።
ይህንን ተአምር ማመን አልችልም። አንተ እኮ ህልሜ ነህ። በእንደዚህ አይነት ሁኔታ ፊት ለፊት እቆማለሁ ብዬ አስቤ አላውቅም። አሁን ራሱ ምን ማለት እንዳለብኝ ራሱ አላውቅም። በአንተ በኩል የሚመጣብኝን መከራ ሁሉ ለመቀበል ዝግጁ ነኝ። የምርሽ ነው? አጀርባ በሳንጃ እንደወጋችኝ ነው ቺቡሽ። በቃ አሁን ሁሉ ነገር ይብቃ። እስኪ ምን አይነት ነገር ውስጥ እንደከተትከኝ ተመልከት። አንተ ሁሌ ስለራስህ ብቻ ነው እንደምታስበው። በዚህ ጉዳይ እኮ ሌላ ሰዎችም ተጎጂ ናቸው። እዚህ ጋር እኔ ብቻ ነኝ ተጎጂ። እሺ እኔ ብቻ ነኝ፣ ማንንም አይደለም። በቃ እኔ አንተ የፈለከው ነገር ማድረግ ይችላል። እኔን ከዚህ በኋላ ድጋሚ እዚህ ነገር ውስጥ እንዳትከተኝ። እዚህ ጋር እኔ ብቻ ነኝ ተጎጂ። እሺ ገባ? እዚህ ምን ሰራለሽ? ምንም አይነት ማስመሰል አልፈልግም። የኔ ፍቅር፣ ስታስበው ያላንተ መኖር ምን ይመስላል? አረል እግርሽ ላይ ተንበርክኬ የለመንኩሽ ጥለሽ የሚሄድሽን ረሳሽው እንዴ? እኔ አንተን አረጋግጥኩም። ሁሉንም ነገር ከመጀመሪያው እንድናስብበት ብዬ ነው። ቆይ ምን ነው እናስብበት? እኔና አንቺ እኮ ስንት አመታችን አረል እንዴ? የእውነት ብትወጂ ኑሮ ጥለሽኝ አትሄጂም ነበር። ምንነቴን ሳታቅ ነው ልጅቷን ልቧን ያዳመጠችው። ማነች እሷ? ስለምንድን የምታወራው የኔ ፍቅር? አሁን ምንም ነገር አልፈልግም፣ ውጪልኝ። ቆይ ለአይንሽ የምትጸየፊው ቤት እንዴት መጣሽ? አሁን ውጭ ውጭ እያልኩሽ ነው። ዛሬ ደግሞ ከየት ተገኘ? አንድ የምነግርሽ ነገር አለ፣ ግን ከዚህ ሰፈር ራቅ እንበል። ምንድን ነው? ወዴት እንሄድ ነው? አላቅም፣ ግን በቃ ከዚህ ሰፈር ራቅ እንድንል ነው የምፈልገው። ነይ እንሂድ። ምን ነው ግራ የተጋባሽ ትመስያለሽ? በእርግጣው እዚህ ለምን እንደመጣን አልገባኝም። ከሰፈር እንደዚህ ርቀን አናውቅም አይደል? ለዛ ይሆናል። ሊሆን ይችላል። ግን ደህና ነህ? ተቀይረብኛል። ይኸውልሽ ሸራዬ፣ እኔና አንቺ ጊዜ ተሰጣተን አናውቅማ። ከዚህ በኋላ ግን ጊዜሽ እንድትሰጭኝ እፈልጋለሁ። እሺ? ይሄ ሀሳብ በድንገት ከየት መጣ? በቃ እኔና አንቺ እንዋደዳለን አይደል እንዴ? እንደውም ይኸውልሽ ከዚህ በኋላ እኔና አንቺ አብረን ነው መኖር ያለብን። እሺ? እንደምትወጂኝ ደግሞ አውቃለሁ። ታዲያ ምንድን ነው የምንጠብቀው? ይሄ ሁሉ ነገር ዛሬን ውስጥ እዚህ አለ? ንገረኝ፣ እስከ ዛሬ የት ነበርክ? ቆይ ግን አንተ የእውነት እኔን ትወደኛለህ? የምትወደኝ ከሆነ ለውጠኛው፣ ሱሴ እንዳቆም ምከረኝ፣ ሌብነቴን አስቁመኛው። እኔና አንቺ ሰርተን እንለወጣለን፣ አይዞሽ በለኝ። አየህ ይሄን እንኳን ትነኛቻል።
ምክንያቱም አንተ እኔን አትወደኝ። እጅሽ ላይ ያለው ቀለበት በጣም ያምራልሽ። ግን እዚህኛው ጣትሽ ላይ አድርጊው። እዛኛው ጣት ላይ ያገባ ሰው ብቻ ነው የሚያደርገው። አንድ ጓደኛ ያዝ ነው የነገረኝን ታሪክ አስታውሽ። በጣም ልቤን ነበር የነካው። አሁን ደግሞ አንቺ እንደዚህ ስትይ ሀዘኔን ጨመርሽብኝ። ጓደኛ ምን ነው? በጣም የሚወዳ ጓደኛ ነበረችው። በጓደኛው ስልክ ቴክስት እየላከ ሲያወራት ጓደኛው የሚልክላት መስሏት እሷ ጓደኛውን ወደደችው። ማለቴ አልገባኝም። እንደዚህ ነበር ልቡን ያቃጠለችው። የሆነ ፊልም ሆነ የሚያወራሽ መስሎሽ ነበር። እየፈተንኩሽ ነበር። እሺ፣ አንቺ ግን አሳልፈሽ ሰጠሽ፣ እኔን ጣልሽ። ቆይ ለምን ለምን ግን ከጀርባ የሆነች ትወጊኛለሽ? እንዴ ይኸውልሽ፣ ቀለበቱም ቻፕስቲኩም የኔ ፈተና ነበር። እሺ፣ ፊልሙም መቼም አይፈልግሽም መቼም። ይህ ሁሉ ፈተና ለምን አስፈለገ? እኔ እኮ አርፌ ነበር የተቀመጥኩት፣ ግን እናንተ መታችሁ፣ ልቤን ጎተጎታችሁ፣ ልቤን ለፍቅር እንዲነሳ አደረጋችሁ። ለመጀመሪያ ጊዜ ከልቤ መጨነቅ ጀመርኩኝ። እናም ከልቤ ፍቅር ያዘኝ። አዎ ፊሊሞንን አፈቅረዋለሁ። ዘንበይ በቃ ሆንሽ። እኔ አታፈቅሪኝም ነበር ማለት ነው? ፊሊሞን እንዴት ወደድሽው? እሱ ብቻ መጥሮ ያደረግኝ አንተ ነህ። ልቀኝ። ይኸውልሽ እወቂው፣ እሺ ፊልሞን አንቺ መቼም አይፈልግሽም መቼም አይወድሽም። እሺ እየተከተልሽኝ ነው እንዴ? ቆይ ምን ፈልገሽ መጣሽ? እንድናወራ ፈልጋለሁ። በዚህ ሁኔታ መቀጠል አልችልም። ቆይ እኔ አንቺ አሻንጉሊት ነኝ? ትወጂኛለሽ? ግን ይሄ ደግሞ ምን አይነት ጥያቄ ነው? እወድሃለሁ። ከኔ ምንድን ነው የምትፈልጊው? ትወጂኛለሽ፣ ግን ከኔ ጋር የወደፊት ሀሳብ ምንም የለሽም። ምንድን ነው የምትፈልጊው? ፊላ፣ በዚህ ጉዳይ ላይ ከሆነ እናንተ አንድም ቀን አውርተን አናውቅም። ሁሉም ነገር ድንገት ሲሆን ደንግጫለሁ። ግን አሁን ከመጀመሪያው አስቤበታለሁ። ስለዚህ መጋባት እንችላለን። ምን? አሁን እንጋባ የኔ ፍቅር። ይቅርታ፣ አልችልም። ምን ሆነ ነው ፊልም? አንተ ተሰጣለህ እንዴ? እህ? አላወቀችኝም። ማን እንደዚህ ያቤል? አቤል እኮ ነው። ልኳን አስገብቻት መጣው። ማናት ያቺን? ወንዷ ወንድ ሰይጣን ነቻ። እንዴ ይሁን፣ ጨር ያለ ቦታ ወስጄ ሁሉም ነገር ጌም መሆኑን ነገርኳት። ከዛ ልኳን አስገባ። ብቻ መተዋት እንዳትለኝ። አዎ ግጥም አድርጌ ነዋ። እንዴ ሴት ትመታለህ? ምን ሆነ ነው አቤል? ሰው ቢሰማ ምን ይላል? ምን አይነት መጥፎ ሰው ነው አንተ? አንተ ለእሷ ተደርበህ እኔን እየተናገርከኝ ነው? እና ምን ልበልህ? ቆይ ይህች ልጅ ጥፋቷ ምንድን ነው? ንገረኝ፣ ጥፋቷ ምንድን ነው? በግድ እንድትቀራረብ አደረግካት።
እሺ ታውጭ ልጅ ትጎዳለሽ ስለ አልሰማልክ እቺ ልጅ እኮ ሴት ነች ፍቅር ቢዛት ይፈረድባታል አቤል ንገረኝ ይፈረድባታል ወይ አንተ ረፈ በጣም ነው ያዘንኩብ ይሄው ቤት እልች አሁን ሲደስ አለ አንተ ስለሷ ምን አገባ አንተ መጨነቅ ያለብህ ስለ አይን ዓለም ነው እንጂ ስለሷ ነው እንዴ ለኔ ስትል ለተደበደበችው ለምን አልጨነቀ አንተ ባሰጋቸው ፈተናና ሴራ ውስጥ እኔስ በሷ ሱስ ወድቄ በሆን በምን አቃለሁ ሱስ ነው ያልከው ايو لاني بهوت يالو ماشي ما ابراچو اتوم مش انت انا مالج لكوني متتو اتقواطري اني اندن نغاغري متوت سلام كوداينا من نغاغرو كانتا غا قوي فيليمون كزاش داسيت غا انديون تفلغي يالش دها كدها غا كو مولاي جمرو زاري ادلم ከደሃ ጋር በደባልነት እየኖራን እንዴ ያለው አንቺ እንደሰርብኝ አይደለም እሺ የምትጠውት ይኸውልሽ ፊሊሞን ይኸውልሽ ስለ ፊሊሞን አይመለከተኝም የኔና የሱ ጉዳይ ያበቃለት ነገር ነው አስቀምጬ እድኩት ቦታ ላይ ቁጭ አድርጎኝ ሄዷል እና ተለያያጁ አዎ በሰላም ተለያይተናል አንተም በሰላም ለመላይት ሞክር ይምሽኛል አይደል? ጻጻት ሶናሽ ነው እዚህ ተቀመጥሽው? ጌማቹ አሁን ማላለቀ? ወይስ ቻፕስቲኩ ለሞተር ነው የመጣው? ቻፕስቲኩን ማማ መስከን ሳይኖርብኝ አይቀር። ቢያንስ ማረግ ማትፈልጊውን ነገር እንደምታደርግ ያረጋግጥልኝ። ተዝናናችሁብኝ። ለእናንተ ጥሩ መቀለጃችሁ ነበርኩ። እየፈተነሻል ነበር። ጌምም አልነበረ። ህይወት በቃኔና አንቺ እንድንገናኝ እንፈልጋ ነው። ያው እኔና አንቺ ደሞ ህይወት አንድ መስመር ውስጥ ከተናናለች ደሞ እንደማይውም ቀለበቴን ከጅሽ ላይ አላወለቅሽው ብቻ እንዴት ብዬ ይቅርታ እንደምጠይቅሽ አላቅም ሁሉም ነገር ውሸት እንደሆነ ያውቅኩኝ ነው ቀለበቴን ከጣቴ ላይ ለውጣውች አልኩ በኔ ምክንያት እንድትደበደብ ያደረኩሽ አይደል በጣም ይቅርታ እያንዳንዱ አንክስሻለሁ አልፈልግም ታዲያ እኔን ማቶጂ ከሆነ ለምን ማቶጂውን ቻፕስቲክ ተቀባሽ? እኔም እኮ ሴት ነኝ መቀባት አልችልም እንዴ? ቆንጆ ሀብታም አይደለ? ዘመናዊ ሰው ነኝ። ከእንደኔ አይነት ወንዳው እንድና ደሃ ሴት ጋር ምን ትሰራለህ? በቃ ለኔ ሱስ ሆነሽብኛል። በቃ ለኔ ዘመናዊነቱም ሀብቱም ቀርቶብኝ ካንቺ ጋር መሆን ነው ፈልገው። አልፈልግም። ለሱ ብለሽ ስንት ነገር ይሆንሽለት? አልፎ ተርፎ የተደረበደብሽለት? ማትፈልጊውን ነገር ስታደርግለት የኖርሽ ሰው እንዴት አስችሎሽ ፍቅሩ ረቅጠሽ ልትሄጂ ነው ካሻለሽ ሂጂ ሂጂ እሺ ብቻ ሆንም ዲም ነው እንዳትለኝ ጌም አፈር